ክፍል ሁለት ኢኮኖሚና ማህበራዊ እድገት። የጣሊያ የቅኝ ገዢዎች በአንድ በኩል ሀገሪቱን ነጻ ለማውጣት የሚዋጉት አርበኞችን እንቅስቃሴ ለመቆጣጠር፣ በሌላ በኩል ደግሞ አስልተው ለመጡበት የኢኮኖሚ ምዝበራ በተለይም ለእርሻና ለማዕድን ልማት የሚሆኑ አካባቢዎችን ለመክፈት ለመንገድ ሥራ ከፍተኛ ትኩረት ሰጥተው ነበረ። በዚህ መሠረት በቆዩባቸው አጭር ጊዜያት በማይታመን ፍጥነት ሀገሪቱን በሁሉም አቅጣጫ ከዋናው ከተማ ከአዲስ አበባ ጋር የሚያገናኙ አውራ መንገዶችን ሰርተዋል። በዚህ አንጻር ከተደረጉት ጥናቶች መረዳት እንደተቻለው የሰሯቸው መንገዶች ርዝመት 6000 ኪሎ ሜትር የሚደርስ ነበረ። ከዚህ ውጪ ግን በኢንዱስትሪም ሆነ በሌሎች መስኮች ሊነገርለት የሚችል ጥለውልን የሄዱት የልማት ቅርስ አልነበረም። ይልቁንም ከወረራው በፊት ሀገሪቷ በራሷ ጥረት ያፈራቻቸውን የተማሩ ሰዎቻችንን በግፍ ፈጅተው በመሄዳቸው ሀገር የመገንባቱን ትግል እንደ አዲስ ጀማሪ መያያዙ ግድ ነበረ። ከዚህ ነባራዊ ሁኔታ በመነሳት የቀዳማዊ ኃይለ ሥላሴ መንግሥትም በመነሻው ላይ የሀገሪቱን ኢኮኖሚያዊና ማኅበራዊ እድገት ለማፋጠን ከፍተኛ ተቀዳሚነት ሰጥቶ ተንቀሳቅሷል። በወቅቱ መንግሥት ለዚህ አጀንዳ ከፍተኛ ትኩረት እንዲሰጥ የገፋፉት በርካታ ምክንያቶች ነበሩ። አንደኛውና ምናልባትም ዋነኛው ወረራው በሕዝብ ላይ ፈጠረው ወይም ያሳደረው ቁጭት ነበረ ለማለት ይቻላል። ከአርባ ዓመታት በፊት ድል አድርገን አሸማቀን የመለስነው ኃይል እንዴት እንደገና መጥቶ ቻለ የሚለው ጥያቄ በዜጎች ዘንድ በስፋት ይነሳ ነበረ። በዘመኑ ከተጻፉ ጽሑፎችና ከተደረጉ ንግግሮች ማረጋገጥ እንደሚቻለው ከሕዝቡ መካከል የተሻለው ግንዛቤ ወይም የፖለቲካ ንቃት የነበራቸው ለሽንፈታችንና ለነጻነታችን መደፈር ዋነኛው ምክንያት በስልጣኔ ወደ ኋላ መቅረታችን መሆኑን አጠናክረው ይገልጹ ነበረ። በተለይም ከስደት የተመለሱትና በአጋጣሚው ዕውቀታቸውንና አመለካከታቸውን ለማዳበር የቻሉት ዜጎች አበክረው የሚያስገነዝቡት ይህንኑ ሐቅ ነበረ። ከአብዛኞቹም መካከል በውጊያው ሂደት የእድገት ልዩነት ያስከተለውን አሉታዊ ተጽዕኖ በተጨባጭ ለመገንዘብ የቻሉትም ተመሳሳይ አቋም ነበራቸው። ራሳቸው ንጉሠ ነገሥቱም በስደት በቆዩባቸው ዓመታት የተቀረው ዓለም የደረሰበትን የእድገት ደረጃና እኛንም ኋላ ቀርነት በሚገባ ተረድተው እንደተመለሱ መገመት ይቻላል። ስለሆነም ከወረራው በኋላ የሀገሪቱ መሪዎችም ሕዝቡም ዳግመኛ ለዚህ አይነት ውርደትና ውድቀት ተጋልጦ ላለመገኘት በስልጣኔ ጎዳና ወደፊት መገስገስ ያስፈልጋል የሚል ጠንካራ ራዕይና ምኞት እንደነበራቸው በእርግጠኝነት መናገር ይቻላል። በተለይ ንጉሠ ነገሥቱን የሀገሪቱን ማኅበራዊ እድገት ለማፋጠን የገፋፋቸው ተጨማሪ ምክንያት እንደነበረም መገመት ይቻላል። ይህኛው ደግሞ በአባቶቻችን የተጀመረውን የሀገር ግንባታ ኔሽን ቢልዲንግ አደራ በተጠናከረ መንገድ የማስቀጠሉና የማራመዱ ኃላፊነት ነበረ። በእነዚህና ተያያዥ በሆኑ ሌሎች በርካታ ምክንያቶች በመገፋፋት ከነጻነት በኋላ የቀዳማዊ ኃይለ ሥላሴ መንግሥት የፈራረሰውን የሀገሪቱን አስተዳደር መልሶ ከማቋቋሙ ጋር የሀገሪቱን ኢኮኖሚና ማኅበራዊ እድገት ለማፋጠንና የሀገር ግንባታውን ጥረት ለማጠናከር በእልህና በቁጭት መነሳሳቱ የሚካድ አይደለም። በዚህ መሠረት ንጉሠ ነገሥቱ ገና ከ1930ዎቹ የመጨረሻዎቹ ዓመታት አንስቶ ነበረ የሀገሪቱን ኢኮኖሚያዊና ማኅበራዊ እድገት በፕላን አማካኝነት ለመምራት ወስነው መንቀሳቀስ የጀመሩት። በዚያን ወቅት ከሶሻሊስቱ ዓለም ውጪ በአፍሪካ ቀርቶ የተሻለ እድገት ደረጃ ላይ በሚገኙት በአብዛኞቹ የላቲን አሜሪካና በእስያ ሀገሮች እንኳን በፕላን የመመራቱ መርህ ሰፊ ተቀባይነት ያገኘ ስትራቴጂ አልነበረም። ከዚህ አንጻር በጣም የሚያስደንቀው ደግሞ በዚያ ወቅት በትክክል ለማመልከት በ1938 ዓመተ ምህረት ንጉሠ ነገሥቱ የ10 ዓመት የኢንዱስትሪ ግንባታ ዕቅድ እንዲዘጋጅ ማድረጋቸው ነበረ። ይህ ምናልባትም በሀገራችን እድገት ታሪክ የመጀመሪያው ሊባል የሚችል ዕቅድ የተዘጋጀው
ከአሜሪካ መንግስት የቴክኒክ እርዳታ በተገኙ ባለሙያዎች ሲሆን አላማውም ከውጭ ሀገር በውጭ ምንዛሪ እየተገዙ ለህዝብ የሚቀርቡትን መሰረታዊ ኢንዱስትሪ ፍጆታቃዎች ደረጃ በደረጃ በሀገር ውስጥ ለማምረት ነበር። ከዚህ ጋር ለርሻና ደን ልማት፣ ለመንገድና ለትራንስፖርት፣ ቴሌኮሙኒኬሽን፣ ትምህርት ወዘተ ለመሳሰሉት ቁልፍ መስኮች የተናጠል ክፍለ ኢኮኖሚ ቅዶች እንዲዘጋጁም ተደርጎ ነበር። እርግጥ በወቅቱ ሀገሪቱ በነበረችበት በጣም ዝቅተኛ የእድገት ደረጃ በገጠሙት የመዋለ ንዋይና የሰለጠነ የሰው ኃይል እጥረትና ከሁሉም በላይ በመንግስት የማስፈጸም አቅም ውስንነት የተነሳ የቅዶቹ ግቦች ሙሉ ለሙሉ ተግባራዊ ሊሆኑ አልቻሉም። የቅዶቹ አፈጻጸም የሚያረካ ባይሆንም በዚያን ዘመን ማህበራዊ እድገትን በፕላን ለመምራት ተነሳሽነት መኖሩ በራሱ ንጉሰ ነገስቱ በወቅቱ ሀገሪቱን በአጭር ጊዜ ለመለወጥና ለማዘመን የነበራቸውን ራዕይና ትጋት በተጨባጭ ያመለክታል። በሌላ በኩል ከእቅዶቹ ዝግጅት አንስቶ የእቅዶቹን ግቦች በስራ ላይ ለማዋልና አፈጻጸማቸውን እስከ መከታተል ድረስ የተገኘው ልምድና የተቀሰመው ትምህርት ቀላል ግምት የሚሰጠው አልነበረም። ከዚህ አንጻር ትልቁ ተሞክሮ የአንድ ሀገርን ኢኮኖሚ በአስተማማኝ ለማሳደግ ሁሉን አቀፍ ኮምፕሬሄንሲቭ ፕላን በሆኑ የረጅም ጊዜ ልማት እቅዶች የመመራቱ አስፈላጊነት ነበረ። የልማት እቅዶችን ለማዘጋጀትና አፈጻጸማቸውንም ለመከታተል ራሱን የቻለ ፕላን ተቋም የመገንባቱ አስፈላጊነትም ጠንክሮ የወጣው ከነዚሁ ክፍላተ ኢኮኖሚዎች የተናጠል እቅዶች አፈጻጸም ተመክሮ ነበረ ለማለት ይቻላል። በዚህ መሰረት ቀደም ሲል በዚህ ምዕራፍ መግቢያ እንደተመለከተው በአፍሪካ የመጀመሪያው የሆነውና በንጉሰ ነገስቱ ሰብሳቢነት የሚመራው ጠንካራ የፕላን ቦርድ በ1949 ዓመተ ምህረት እንዲቋቋም ተደርጓል። ለተወሰነ ጊዜ በዚህ መልኩ ከተካሄደ በኋላ ከልምድ በመነሳት የፕላኑ ሂደት የኢኮኖሚውን እንቅስቃሴ በቅርበት በሚከታተለው በጠቅላይ ሚኒስትሩ ሰብሳቢነት እንዲመራ የመደረጉ ጠቃሚነት ታምኖበት የፕላን ኮሚሽን እንዲቋቋም ተወሰነ። በዚህ መልክ የፕላኑን ተቋም በመዋቅርም በሰው ኃይልም ከማጠናከሩ ጋር 3-5 ዓመት የልማት እቅዶች ተዘጋጅተው በስራ ላይ እንዲውሉ ተደርጓል። የንጉሰ ነገስቱ ዘመን ያከተመው የአራተኛው 5 ዓመት ፕላን ዝግጅት በመካሄድ ላይ እንዳለ ነበረ። የመጀመሪያው የአምስት ዓመት የልማት እቅድ በስራ ላይ የዋለው ከ1952 እስከ 1955 ዓመተ ምህረት ነበረ። የእቅዱም ዓላማ ለረጅም ዓመታት በፕላን ዝግጅት ከፍተኛ ልምድ ያካበተው አቶ ሽፈራው ጃሞ የሚባለው ኢኮኖሚስት አን ኦቨርቪው ኦፍ ኢኮኖሚ 1941 ቱ 1974 በሚል ርዕስ ባካሄደው ጥናት እንዳመለከተው በዋናነት የሀገሪቱን የመንገድና የመገናኛ አገልግሎት ለማስፋፋት ነበረ። ከዚህም ጋር ለኢንዱስትሪና ለግብርና እድገትና ለማህበራዊ አገልግሎቶች ማለትም ለትምህርት፣ የሰው ኃይል ስልጠና፣ ለጤና ወዘተ መስፋፋትም እንደ ቅደም ተከተላቸው ትኩረት ተሰጥቷል። ይኸው ጥናት በዝርዝር እንዳብራራው በወቅቱ ዋጋ የፕላኑን ግምት ለማስፈጸም የተመደበው መዋለ ንዋይ ብር 541 ሚሊዮን ሲሆን ከዚህ ውስጥ ብር 240 ወይም የጠቅላላው 46 በመቶ ለመሰረተ ልማት፣ ብር 138 ሚሊዮን 26 በመቶ ለኢንዱስትሪ፣ ብር 43 ሚሊዮን 8 በመቶ ለግብርና ተመድቦ ነበረ። በዚህ ጊዜ ውስጥ ጠቅላላ የሀገር ውስጥ ምርት ጂዲፒ በአማካይ በዓመት በ3.7 በመቶ እንደሚያድግ ተገምቶ ነበረ። ይሁን እንጂ ፕላኑን በስራ ላይ በመዋል ረገድ በገጠመው የሰው ኃይል እጥረትና በመንግስትም የማስፈጸም አቅም ውስንነት የተነሳ የእቅዱ ግቦች ሙሉ በሙሉ ተጨባጭ ሊሆኑ አልቻሉም። ይህ ሆኖ በፕላኑ ዘመን ጠቅላላ የሀገር ውስጥ ምርት በአማካይ በዓመት የ3.2 በመቶ እድገት እንዳስመዘገበ ተገምቷል። በተጨባጭ የተገኘው የእድገት ምጣኔ ከእቅዱ ግብ ማለትም ከ3.7 በመቶ ጋር ሲነጻጸር ዝቅ ያለ ቢሆንም እንደ ጀማሪና ተለማማጅ ሀገር አፈጻጸሙ የሚያስከፋ አልነበረም።
እንዲያውም በብዙ መልኩ ሲታይ የሚበረታታ ነበር ማለት ይቻላል። ከቅዱ አፈጻጸም የተገኘው አንዱ ተመክሮ የፕላኑን ዝግጅት የበለጠ ለማቀላጠፍና ውስጣዊ ውህደት ያለው መሆኑን ለማረጋገጥ የፕላኑን ተቋም በባለሙያዎች በሚገባ የማጠናከሩ አስፈላጊነት ነበር። በዚህ መሰረት ንጉሰ ነገስቱ በጣም ይቅርብ ወዳጃቸው ከነበሩት ከዩጎዝላቪያ ፕሬዝዳንት ከማርሻል ቲቶር ዳታ ጠይቀው ባገኙት አወንታዊ ምላሽ የአገሪቱ የፕላን ተቋም ከፍተኛ የሥራ ልምድና ዕውቀት ባላቸው በዩጎዝላቪያ ኤክስፐርቶች ለማጠናከር ተችሏል። ከዚህም ጋር በዋና ዋና የልማት መስሪያ ቤቶችም በግብርና፣ በኢንዱስትሪ፣ መገናኛ፣ ትምህርት፣ ጤና ወዘተ የፕላን ቢሮዎች እንዲዋቀሩና ከዩጎዝላቪያና ከሌሎች ሀገሮች በአመዛኙ ከአሜሪካን በተገኙ ባለሙያዎች እንዲጠናከሩም ተደረገ። ስለሆነም የሁለተኛውና የሶስተኛው አምስት ዓመት የልማት እቅዶች ዝግጅት የተካሄዱት ከፍ ሲል እንደተገለጸው ከእርዳታ በተገኙት ከፍተኛ ልምድ ባላቸው የውጪ ባለሙያዎች በመታገዝና በመደገፍ ነበረ። ሁለተኛው የአምስት ዓመት ፕላን በስራ ላይ የዋለው ከ1956-1960 ዓመተ ምህረት ሲሆን ዓላማዎቹም ከአንደኛው የአምስት ዓመት ፕላን ጋር ተመሳሳይነት ነበራቸው። በዚህ መሰረት በመጀመሪያው የአምስት ዓመት ፕላን ለኢኮኖሚ አገልግሎቶች መንገድ፣ መብራት፣ ስልክ ወዘተ መስፋፋት የተሰጠው ከፍተኛ ተቀዳሚነት በዚህ የቅድ ዘመንም ተጠናክሮ እንዲቀጥል ተደርጓል። ከአገልግሎቶች መስፋፋት ቀጥሎ ተቀዳሚነት የተሰጠው ለኢንዱስትሪና ዘመናዊ እርሻዎች መስፋፋት ነበር። በመጀመሪያው የአምስት ዓመት ፕላን አፈጻጸም በድክመት የተመለከተው የትምህርት፣ ጤና ወዘተ ሌሎችም ማህበራዊ አገልግሎቶች ድርሻ ግን በዚህ እቅድ እድገት ዘመንም እንዲሻሻል አልተደረገም። የፕላኑን ግቦች ለማስፈጸም በጠቅላላው የተመደበው መዋለ ንዋይ በዘመኑ ዋጋ ብር 1.7 ቢሊዮን ሲሆን ይህም ለመጀመሪያው አምስት ዓመት ፕላን ከተመደበው ከእጥፍ በላይ ነበር። በዚህ የፕላን ዘመን ጠቅላላ የሀገር ውስጥ ምርት በአማካይ በዓመት በ4.3 በመቶ እንደሚያድግ ተገምቶ ነበር። ከአፈጻጸም አንጻር ሲታይ የሁለተኛው አምስት ዓመት እቅድ በብዙ መልኩ ከመጀመሪያው በጣም የተሻለ ነበር። ከመዋለ ንዋይ በአምስት ዓመት ውስጥ ሥራ ላይ የዋለው ብር 1.6 ቢሊየን ሲሆን ይህም የእቅዱ 94 በመቶ መሆኑ ነበረ። በወቅቱ ከነበረው የካፒታል እጥረትም ሆነ ከማስፈጸም አቅሙ ውስንነት አንጻር ሲታይ ክንዋኔው ከፍተኛ ነበር ለማለት ይቻላል። በፕላኑ ከተሰጠው ተቀዳሚነት ውጪ ቢሆንም በዘመኑ ከፍተኛ መዋለ ንዋይ ማለትም ብር 320 ሚሊዮኑ 22 በመቶ የዋለው ለኢንዱስትሪ ግንባታ ነበረ። በዚህ መሰረት በቅዱ ዘመን የምርት ፋብሪካው ክፍል ማለትም ማኒፋክቸሪንግ በዓመት በአማካይ በ16 በመቶ እድገት አሳይቷል። በዚሁ ጊዜ ውስጥ በዘመናዊ ሰፋፊ እርሻዎችም ረገድ የተገኘው እድገት የሚያረካ ነበረ። የኢኮኖሚ አገልግሎቶች በማስፋፋት በኩልም የተገኘው ውጤት አመርቂ ነበረ። በዚህ መልክ በሁለተኛው አምስት ዓመት እቅድ ዘመን የዘመናዊ ኢኮኖሚ ክፍል ፈጣን እድገት ቢያስገኝም የሰፊው ገበሬ ክፍለ ኢኮኖሚ እድገት ግን በአማካይ ከ2 እስከ 2.5 በመቶ የሚበልጥ አልነበረም። የኢንዱስትሪውና የኢኮኖሚ አገልግሎቶች በኩል የተገኘው እድገት ከፍ ያለ በመሆኑ ጠቅላላ የሀገር ውስጥ ምርት በአማካይ በዓመት በ4.7 እድገት አስገኝቶ ነበረ። በዚህ መሰረት የሕዝቡ የነፍስ ወከፍ ገቢ በአማካይ ዓመት በሁለት በመቶ አድጓል። የሶስተኛ አምስት ዓመት የልማት እቅድ የሸፈነው ከ1962 እስከ 1966 ዓመተ ምህረት ድረስ ያለውን ጊዜ ሲሆን በዚህ ወቅት ባለፉት እቅዶች አፈጻጸም ላይ ከተደረገው ግምገማና ከተገኘው ተመክሮ በመነሳት በልማቱ ቅደም ተከተል ረገድ መሰረታዊ ለውጥ ለማድረግ ተሞክሯል። እርግጥ በመንግስት በኩል ፍላጎቱ ባለፉት ፕላኖች እንደተደረገው ሁሉ በሶስተኛው የፕላን ዘመንም ተቀዳሚነቱን ለዘመናዊ ኢኮኖሚ ክፍሎች፣ ኢንዱስትሪ፣ ሰፋፊ እርሻዎች ወዘተ ለመስጠት ነበረ። ይሁን እንጂ በኢኮኖሚ ውስጥ በተፈጠሩት ተግዳሮቶችና በዚህም የተነሳ ከሀገሪቱ ዋና ዋና የልማት አጋሮች በተለይም ከዓለም ባንክና ከስዊድን ተራድኦ ድርጅት ጠንካራ ተቃውሞ በመቅረቡ ባለፉት እቅዶች የልማት ቅደም ተከተል ላይ ለውጥ ማድረግ ግድ ሆነ።
ይህም ለውጥ በዋናነት የአነስተኛ ገበሬው ክፍለ ኢኮኖሚና የትምህርቱን ዘርፍ በተለይም የከፍተኛ የሰው ኃይል ስልጠናን የሚመለከት ነበረ። በዚህ መሰረት የሶስተኛውና የቀዳማዊ ኃይለ ሥላሴ አመራር ዘመን የመጨረሻው የአምስት ዓመት የልማት እቅድ የኢንቨስትመንት አደላደል ለመጀመሪያ ጊዜ ትኩረት ተነፍጓቸው ለኖሩት አነስተኛ ገበሬ ክፍለ ኢኮኖሚና ለከፍተኛ ትምህርት ዘርፍ ተቀዳሚነት ሰጥቶ ነበረ። ለአነስተኛ ገበሬዎች እድገት የተቀየሰው ፕሮግራም ዋናነት የመሬቱንና የገበሬውን ምርታማነት ለማሳደግ በሚያግዙ ግብዓቶች አቅርቦት ላይ ተመሰረተ ነበረ። ይህም ፓኬጅ ፕሮግራም በመባል የሚታወቀው ሲሆን ለምርታማነት እድገት የሚያስፈልጉ ምርጥ የአዝርትና የእንስሳት ዘሮችን፣ ማዳበሪያ፣ ጸረ ተባይ፣ ጸረ አረም የመሳሰሉ ኬሚካሎችና የተሻሻለ የእርሻ መሳሪያዎችን ጭምር ለገበሬዎች በስፋት የማቅረብ ግብ ነበረው። ስለ ግብዓቶቹ ማጠቃቀም ገበሬውን በተሻለ ለማሰልጠን የተጠናከረ የኤክስቴንሽን አገልግሎት ለማቅረብ ተገቢው ትኩረት ተሰጥቶ ነበረ። ከዚህም በላይ ገበሬዎቹ ግብዓቶቹን ለመግዛትም ሆነ ምርታቸውን ለመሸጥ በግብይት ሥርዓት ውስጥ የገጠሟቸውን ማነቆችንና እንዲሁም ከባንኮች ብድር የማግኘት ችግሮቻቸውን የማቃለል ግብ ተይዞ ነበረ። በተመሳሳይ መልክ የገጠር መንገዶችን በማስፋፋት የአነስተኛ ገበሬውን ኢኮኖሚ ከዘመናዊ ክፍል ጋር በበለጠ ለማስተሳሰርና የንጹህ መጠጥ ውሃ አገልግሎት አቅርቦትንም በማጠናከር የገጠሩን ሕዝብ ጤንነትና ሕይወቱንም ደረጃ በደረጃ ለማሻሻል ታቅዶ ነበረ። ይህንን በሌሎች አገሮች ተሞክሮ ውጤታማ የሆነውን ፕሮግራም ሥራ ላይ ለመዋል የታቀደው ለመሬትና ጠንካራ ገበሬዎች በብዛት ለሚገኙባቸው አካባቢዎች ቅድሚያ በመስጠት ነበረ። በዚህ መሰረት ፕሮግራሙ ለመጀመሪያ ጊዜ በሙከራ መልክ ሥራ ላይ እንዲውል የተደረገው እንደ አውሮፓውያን አቆጣጠር በ1967 ዓመተ ምህረት በአርሲ ክፍለ ሀገር ጭላሎ አውራጃ ሲሆን ፕሮጀክቱም የጭላሎ የእርሻ ልማት ዩኒት ጭላሎ አግሪካልቸራል ዴቨሎፕመንት ዩኒት ወይም ካዱ የሚል ስያሜ ተሰጥቶት ነበረ። ፕሮግራሙ ሲታቀድ በ600 ሄክታር መሬት ላይ የአዝርት እርሻ የሚያካሂዱ 400 ሺህ ገበሬዎችን ለመሸፈን ታስቦ ነበረ። ፕሮግራሙ የተነደፈውና ወጪውን በአመዛኙ የተሸፈነው ከስዊድን ተራድኦ ድርጅት በተገኘ መጠነ ሰፊ እርዳታ ነበረ። ፕሮግራሙ በተሟላ መንገድ በመቀረጹና በመተግበሩ ለብዙ ዓመታት ከውስጥ ብቻ ሳይሆን ከውጭም ሀገር የበርካታ ተመራማሪዎችን ትኩረት ለመሳብ በቅቶ ነበረ። ከተካሄዱት ሰፊ ጥናቶች ለመገንዘብ እንደተቻለውም የጭላሎ የእርሻ ልማት ወይም ካዱ በዓለም ላይ ሥራ ላይ እንዲውሉ ከተደረጉት ተመሳሳይ ፕሮግራሞች እጅግ በጣም ስኬታማው እንደነበረ ብዙዎች ይስማሙበታል። ሁለተኛው ተመሳሳይ ፕሮግራም ለአውሮፓውያን አቆጣጠር በ1970 ዓመተ ምህረት በዓለም ባንክ ድጋፍ ወላይታ ውስጥ የተቋቋመው የወላይታ የእርሻ ልማት ዩኒት ወላይታ አግሪካልቸራል ዴቨሎፕመንት ዩኒት ዋዱ የሚባለው ነበረ። በማከታተልም ለአውሮፓውያን አቆጣጠር ከ1972 እስከ 1974 ዓመተ ምህረት ድረስ በሸዋ በአዳ ወረዳ በአሜሪካ ተራድኦ ድርጅትና በትግራይ ሽሬ ተመሳሳይ ፓኬጅ ፕሮግራሞች በዓለም ባንክና በሌሎች የእርዳታ ድርጅቶች ትብብር እንዲቋቋም ተደርጓል። የቀዳማዊ ኃይለ ሥላሴ መንግሥት ለአነስተኛ ገበሬ ትኩረት መስጠት የጀመረው ዘግይቶ ቢሆንም በእነዚህ ለግብርና እድገት እንደ አረንጓዴ አብዮት ግሪን ሪቮሉሽን ፋና ወጊ በሆኑ ፕሮግራሞች አማካኝነት ስለ ወደፊቱ ለውጥ ብሩህ ተስፋ ለማየት ተችሎ ነበረ። ይሁን እንጂ ብዙም ሳይቆይ በልማት ባለሙያዎች ዘንድ የፕሮግራሞቹ ተስማሚነት አከራካሪ የሆነ መጣ። የተስማሚነቱን ጥያቄ ያስነሳው የፕሮግራሞቹ ውጤታማነት አልነበረም። በወቅቱም ሆነ በተከታታይ በተካሄዱት ጥናቶችና ግምገማዎች የገበሬውን ምርታማነት ለማሳደግ በመቻላቸው ላይ የጎላ ልዩነት አልነበረም። ልዩነት ቢኖርም በምን ያህል መጠን እድገት አስገኙ በሚለው አሃዛዊ ግምት ወይም ስሌት ላይ ነበረ። ስለሆነም ፕሮግራሞቹ ሥራ ላይ በዋሉባቸው አካባቢዎች ተጠቃሚ የሆኑ ገበሬዎች ዓመታዊ ገቢ እድገት በማሳየቱ ላይ
በሁሉም በኩል ስምምነት ነበረ። ይሁን እንጂ በእነዚህ ፕሮግራሞች አማካኝነት የሰፊውን አነስተኛ ገበሬ ህይወት ለመለወጥ ይቻላል ወይ በሚለው ጥያቄ ላይ ግን ከፍተኛ ውዝግብ ተፈጠረ። የውዝግቡ መሰረት ፕሮግራሞቹ ስራ ላይ ለመዋል በጣም ከፍተኛ ወጪ የሚጠይቁ በመሆናቸው ነበረ። ከዚህ በመነሳት በመስኩ የተሰማሩት ባለሙያዎች በእነዚህ ፕሮግራሞች አማካኝነት የሰፊውን አነስተኛ ገበሬ ህይወት ለመለወጥ በጣም ረጅም ጊዜና ከፍተኛ ወጪ ስለሚጠይቅ ለሀገራችን ገበሬዎች ችግር አፋጣኝ ምላሽ ሊያስገኙ አይችሉም የሚል አቋም ተያዘ። ከዚህም በላይ ፕሮግራሞቹ በተቋቋሙባቸው አካባቢዎች ለአነስተኛ ገበሬዎች ገቢ ለማሳደግ ውጤታማ በመሆናቸው ለባለርስቶቹ ትልቅ መበረታታት ፈጥረው ነበረ። በዚህም የተነሳ ፕሮግራሞቹ ባልተጠበቀ መንገድ ለዘመናዊ እርሻዎች መስፋፋት ምክንያት ሆኖ ይህ ለውጥ ግብርናውን ከማዘመን አንጻር ተፈላጊ ቢሆንም በአጭር ጊዜ ግን ጭሰኞችን በብዛት ለማፈናቀል መንስኤ በመሆኑ ያልተጠበቀ ማህበራዊ ችግሮችን እያስከተለ መጣ። በተለይ አነስተኛ ገበሬዎች በስፋት በሚገኙበት በጭላሎ አውራጃ በጥቂት ዓመታት ውስጥ በፕሮግራሙ ታቅፈው ከነበሩት ጭሰኞች መካከል እስከ 25 በመቶ የሚደርሱት በመባረራቸው ሁኔታው በባለሙያዎችና በእርዳታ ሰጪዎችም ዘንድ ከፍ ያለ የማህበራዊ ፍትህ ጥያቄዎችን አስነስቶ ነበረ። ከፍ ሲል በተጠቀሱት ምክንያቶች የተነሳ በከፍተኛ ፓኬጅ ፕሮግራሞች መቀጠሉ አስቸጋሪ የሆነ በመምጣቱ የቀዳማዊ ኃይለ ሥላሴ መንግሥት ዘመን ማብቂያው አካባቢ መለስተኛ የፓኬጅ ወይም ሚኒመም ፓኬጅ ፕሮግራም የሚባል አዲስ ፕሮግራም እንዲቀየስ ተደረገ። የፕሮግራሙ የትኩረት አቅጣጫ የተብራራው በዋናነት በዓለም ባንክ ቢሆንም ከሀገራችን ባለሙያዎችም ቀጥተኛ ተሳትፎ ስለነበራቸው የግብዓት አቅርቦቱንም ሆነ ያፈጻጸሙን ስልት ከሀገሪቱ አቅም ጋር ለማጣጣም ከፍተኛ ጥንቃቄ ተደርጓል። በዚህ መሰረት ፕሮግራሙ ለግብርና ምርታማነት እድገት መሰረት የሆኑ ግብዓቶችን በማቅረብ ላይ የሚያተኩሩ ቢሆንም እንደ ከፍተኞቹ ፓኬጆች ሰፊ ወጪ የሚያስከትሉ መዋቅራዊና የኢኮኖሚ አገልግሎት ዝርጋታን የሚጠይቅ አልነበረም። ስለሆነም በአንጻራዊ ደረጃ ፕሮግራሙን በመጠነኛ ወጪ ለማስፋፋት የሚቻልበት ተስማሚ ስልት ተቀይሶ ነበረ ለማለት ይቻላል። ፕሮግራሙን ለማስተዋወቅ የተመረጠው ስልትም ገበሬዎች በቀላሉ ሊያያቸውና ትምህርት ሊቀስሙባቸው እንዲችሉ በዋና መንገዶች አካባቢ የሚገኙ የገበሬዎችን እርሻ በሰርቶ ማሳያነት በመጠቀም ነበረ። በዚህ መሰረት ፕሮግራሙ በአጭር ጊዜ ውስጥ በገበሬዎች ዘንድ ታዋቂነትን ከማትረፉም በላይ የገበሬውን ምርታማነት ለማሳደግ ያለውን አወንታዊ አስተዋጽኦ በተጨባጭ ለማረጋገጥ ተችሎም ነበረ። ይሁን እንጂ የቀዳማዊ ኃይለ ሥላሴ መንግሥት ጨርሶ ሊፈታ ባልደፈረው የመሬት ይዞታ ስሪትና እንዲሁም በገጠር ውስጥ በነበረው የመሠረታዊ አገልግሎቶች ውስንነት የተነሳ ፕሮግራሞቹ በሚፈለገው ስፋትና ጥልቀት ሊስፋፉ አልቻሉም። የግብርናው ክፍለ ኢኮኖሚ እድገት በዚህ መልክ አዝጋሚ የሆነ መምጣቱ ከፍተኛ ተግዳሮት የፈጠረው ለኢንዱስትሪው በተለይም ምርቶችን ለሚፈበርከው ክፍል እድገት ነበረ። ቀደም ሲል እንደተገለጸው በተለይ በአንደኛውና በሁለተኛው የአምስት ዓመት ፕላኖች ዘመን ውስጥ የኢንዱስትሪው ክፍለ ኢኮኖሚ ከፍተኛ እድገት እያስገኘ መጥቷል። ለዚህም ፈጣን እድገት አስተዋጽኦ ያደረጉ ሁለት ዋና ዋና ምክንያቶች ነበሩ። ከነዚህም መካከል አንደኛው የውጭ ባለሀብቶች ተሳትፎ ነበረ። በሚፈለገው መጠን ባይሆንም የውጭ ሀገር ባለሀብቶች ኢንዱስትሪን በተለይም ምርት የሚፈበርከውን ክፍል ለማስፋፋት ቀላል ግምት የማይሰጠው አስተዋጽኦ አድርገዋል። የኢንዱስትሪ ክፍለ ኢኮኖሚ እድገት መፋጠን ዋነኛው ምክንያት ግን የቀዳማዊ ኃይለ ሥላሴ መንግሥት በልማት ውስጥ ያደረገው ቀጥተኛ ተሳትፎ ነበረ። የቀዳማዊ ኃይለ ሥላሴ መንግሥት በሀገሪቱ ኢኮኖሚ ሕይወት ውስጥ ተሳትፎ በታዳጊ ሀገሮች እንደሚጠበቀው መሠረተ ልማቶቹን በማስፋፋት ላይ ብቻ የተገደበ አልነበረም።
አምራቹን የኢኮኖሚ ክፍሎች ለማስፋፋትም ቀጥተኛና ጠንካራ ተሳትፎ አድርጓል። በዚህ መሰረት ከመደበኛው ገቢ በመቆጠብ ፋብሪካዎችንና ሌሎችንም አምራች ድርጅቶችን ሲቻል ከውጭ ባለሀብቶች ጋር በሽርክና አሊያም በራሱ በማቋቋም ለኢንዱስትሪውና ለዘመናዊው ኢኮኖሚ ክፍል እድገት መፋጠን አስተዋጽኦው ከፍተኛ ነበር። የቀደማው የለስላሴ መንግስት በዚህ መልክ ኢንዱስትሪውን ለማስፋፋት ቀጥተኛ ተሳትፎ ማድረጉ አንዳንድ የውጭ ጸሐፊዎች እንደተቹት የውጭ ባለሀብቶች የሀገሪቱን ኢኮኖሚ እንቅስቃሴ እንዳይቆጣጠሩ በመስጋት ወይም በመፍራት አልነበረም። እንዲያውም በተቃራኒው በመንግስት በኩል የውጭ ኢንቨስተሮችን ለመሳብ ከፍተኛ ጥረት ሲያደርግ ነበር። የሀገር ውስጥ ገበያው ግን በጣም ደካማ ወይም ጠባብ ስለነበረ ጥረቱ እንደተጠበቀ ውጤታማ ሊሆን አልቻለም። በወቅቱ የሀገራችን ባለሀብቶች አቅም በጣም ደካማ ነበር። ስለሆነም መንግስት በኢኮኖሚ ውስጥ በከፍተኛ ደረጃ ለመሳተፍ የተገደደው በዋናነት ከፍ ሲል በተጠቀሱት ተግዳሮቶች የተነሳ የኢኮኖሚ ውድገት እንዳይገታ የሚቻለውን ለማድረግ ነበረ። በዚህ መልክ የኢንዱስትሪን እድገት ለማፋጠን በተደረገው ጥረት በመጀመሪያዎቹ 2-5 ዓመት የልማት እቅዶች ዘመን ክፍለ ኢኮኖሚው በእርግጥም ከፍተኛ እድገት አስመዝግቦ ነበረ። ቀደም ሲል የተጠቀሰው የሽፈራው ጃሞ ጥናት እንዳመለከተው እንደ አውሮፓውያን አቆጣጠር ከ1950 እስከ 1959 ድረስ ክፍለ ኢኮኖሚው በአማካይ በዓመት የ11 በመቶ እድገት አስገኝቷል። ይኸው ፈጣን እድገት እንደ አውሮፓውያን አቆጣጠር በ1960ዎቹም በመቀጠሉ በተለይም ምርት የሚፈበርከው የማኒፋክቸሪንግ ክፍለ እድገት በአማካይ በዓመት እስከ 16 በመቶ ደርሶ እንደነበረ ከፍ ሲል የተጠቀሰው ጥናት ያረጋግጣል። የክፍለ ኢኮኖሚውን እድገት አስመልክቶ ኤድዋርድ ኬለር የተባለ ተመራማሪ የሰጠውን አስተያየት እንመልከት። እንደ አውሮፓውያን አቆጣጠር ከ1950 የመጀመሪያዎቹ ዓመታት አንስቶ እስከ 1970 ድረስ በኢንዱስትሪ የፋብሪካው ዘርፍ የሚንቀሳቀሱ ኩባንያዎች ቁጥር እድገት አስደናቂ ነበረ። በ1958 ዓመተ ምህረት በመላ ሀገሪቱ ውስጥ የነበሩት የኢንዱስትሪ ፋብሪካዎች ቁጥር 220 ነበረ። በተከታዩ 10 ዓመታት የኢንዱስትሪዎቹ ቁጥር ወደ 300 ሲያድግ በ1970 ዓመተ ምህረት ከ400 በላይ ደርሶ ነበረ። ፋብሪካ የሚባል ጨርሶ ከማይታወቅበት ከተፈጥሯዊ ኢኮኖሚ ለተነሳ ሀገር በኢንዱስትሪ በተለይም በማኒፋክቸሪንግ በኩል የተደረሰበት እድገት በእርግጥም ኬለር እንዳለው አስደናቂ ነበረ። በሌላ በኩል በዚህ ዘመን በኢንዱስትሪው ክፍለ ኢኮኖሚ ላይ ጠለቅ ያለ ጥናት ያካሄደው እውቁ የሀገራችን ኢኮኖሚስት እሸቱ ጮሌ እንዳለው እርግጥ እነዚህ ስኬቶች መካድ የለባቸውም፣ በሌላ በኩል የሚያስፈነድቀንም ሊሆን አይገባውም። እድገቱ የተገኘው በአንድ ክፍለ ዘመን 1/3 ጊዜ ውስጥ እንደመሆኑ በቂ አልነበረም ብሏል። የበለጠ አሳሳቢ የሆነው ደግሞ ከ1960ዎቹ መጀመሪያ ዓመታት አንስቶ የክፍለ ኢኮኖሚው እድገት ቀደም ባሉት ዓመታት ማለትም በአንደኛውና በሁለተኛው የአምስት ዓመታት የልማት እቅዶች በታየው ፍጥነት ወይም ምጣኔ ሊራመድ አለመቻሉ ነበረ። አሁንም ከሽፈራው ጃሞ ጥናት አሃዝ ብንጠቅስ ከ1963 እስከ 1966 ባሉት ዓመታት ውስጥ የማኒፋክቸሪንግ እድገት በአማካይ በዓመት ወደ 5.5 በመቶ አሽቆልቁሎ ነበረ። መጠነኛ የአሃዝ ልዩነት ቢኖርም የዶክተር እሸቱ ጮሌ ጥናትም ከፍ ሲል በጠቀስናቸው ዓመታት የኢንዱስትሪ እድገት ፍጥነት እየቀነሰ ወይም እየተዳከመ መምጣቱን ያረጋግጣል። በዚህ ጉዳይ ላይ ጥናት ያካሄዱ ከፍ ሲል የጠቀስናቸው ሁለቱም ተመራማሪዎች እንዳመለከቱት ለኢንዱስትሪው ክፍል እድገት እያሽቆለቆለ መምጣት በርካታ ምክንያቶች ቢኖሩም መሠረታዊው ግን የግብርናው ክፍለ ኢኮኖሚ እድገት አለመፋጠን ወይም አዝጋሚነት ነበረ። ውድ የኢትዮ ሜዳ ቤተሰቦች ክፍል 3 በቀጣይ የሚቀርብ ይሆናል። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ እና ሼር እንድታደርጉ እንድታበረቱንም ጭምር በአክብሮት እንጠይቃለን።